እኔ ነኝ ገራሽ ኦ ሶ የታለጣም ይሁን ሶ ይኒ ስራ ያለ መተማመና ነው ድሮ ዛፍ ቆራጭ ነበርኩኝ ዛፍ አቆራረጥ ነው የተሆነው ለምን ገራሽ አትሆንም ብለው ሰው ገፋፍቶ ያስገባኝና ልጅ እንደፈለከ አርጊ ከፈለከ ላጥላጥ ከሰረ ጎረድ ጎረድማ እንደፈለከ አርጊ ነው ገርዝ እንዳሳስብ እሺ እንዳሳስብ እሺ አዎ አይታ ይሁን አልገባህም ይሁን ለሚገረዝ አንተ ነህ? አዎ። ደስ ማምቦች። ምን ነው ስለታሪ? አላየሁትም ነበር። አ? ይሁን ሰው ያንተ ከርዘኛ ላገርዘኝ። ኦኬ አውልክ። እንዴና? መጥዳ! መጥዳ! ዛሬ ደሞ እንግዶቼ በጠራራ ፀሐይ በቃ ነው የመጡልኝ። የማሳል በቃ ብሏቸው ማይ ነው እንዴ? ታች ይብሉ ብሉ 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 ፎንስ በጣም ብዙት ወጥመን ነው ይሄ ነው እምን ወጥመን ነው ወጥመን ሁሉ ያለ እንዴ ማረጉ ምንም ለውጥ አላመጣልኝም። ታች ይብሉልኝ መርዝ ማረኩ አይሆንም። ታች ምን ማለት ነው ይብሉ ማለት? እንደው በቃ ነው መምጣታቸው ገርሞኝ ነው እንጂ መብላቱን ይብሉ። ባለፈው አዲሱ ካልሲን አልበላችሁ እግ አደረገሽ ስማ አትጥሪ ተብላ ተብላ ለምን እንደዛ መጣህ? አይጣለች እንዴ? እጅ ስማቸው አትጥሪ እንዴ? ይብሳሉ እንደዛ ሰውን ታይ አይባልም እንደዛ። ለምን ደግሞ አትጠራቸው? አይጥ አይ አንቺ እንደዛ ይባል እና ምን እንደሚሻለው ያለን አማራጭ ማ ሴት ከሆንሽ ለወንድ ልጅ ይድርልሻል፣ ወንድ ከሆንክም ለሴት ልጅ ለሙት ይድርልሃል። እኔ ላይጥ ይዳርሽ ነው? አሁንማ ዘመድ ነው አለን በቃ እነሱ ማያስቸግሩ ጭራሽ ዘመድ ነው እናረ አሁን የኔ አማማት አማማት ነው ወይ ጉች ጉች ያለቁት አንድ ቀን ሳላይ ሶ 80 ሺህ ፎሎወር እና 1 ሚሊዮን ላይክ ላይ ገብተናል። ሶ በጣም ሃይሊ ሪኩዌስትድ ጥያቄ ቁመትሽን አሳይን ስለ ቁመትሽን ዛሬ አሳያቸው። ታዲያ ይኸውልሽ ሰፍ ማለት የለም። ሰፍ ካልሽ ዋጋ ይጨምሩብናል። ማጣጣን ያለብሽ። እሺ ከወደድሽው ጫማው ወደድኩት እንዳትይ ነግሬሻለሁ። ቀስ ብለሽ እሱ ሳይሽ በመልክት ታያለሽ። እንዴት ነው የምትይው? ቬሪ ናይስ ሌሰን ነምበር 2 ስንከራከር የማይቀንስልን ከሆነ በመሃል ምን ታያለሽ መሰለሽ? አይ በቃ እንደውም ይቀር እኛ እኮ ፀሐይ ስለሆነ ስለደከመን ነው እንጂ እዚህ ተርታ ሙሉ እኮ ሱቅ ነው። እዛ ሜደም መግዛት እንችላለን። እንዳትረሽ ነግሬሻለሁ። አይ ነው ከሱ ጋር ያለ እህ እሱ ቆንጆ ጫማ ነው በጣም ይመረጥሽ ቁጥር አለ። እስቲ አምጪ እናውን ጫማ ብለሽ ነው ላስቲክ እኮ ነው የቻይና ምንድነው ይሄ አሁን ጫማ ነው? አረጋሽ ቆንጆ ጫማ ነው። እሺ ስንት ነው? እሱ 1400 ኦ ኦ ኦ አንተ አረኛም በጊዜያችን ነጋዴ ነበር ነው በእናት? አዎ ያው ዶላርም ጨምሯል ኑሮም ተወዷል። እይ አታፍርም እንዴ ይሄን ገንዘብ ስጠራ ለዚህ ጫያው? እስቲ አይ በቃ እንሂድ እንደውም ፀሐይ ስለሆነ ነው እንጂ እዚህ አካባቢም እኮ ሱቅ አለ እዛ ማየት እንችል ነበር ግን በጣም ስለደከመን እዚሁ ገዝተን እንገላገል ብለን እኮ ነው። እኔም እኮ እንድትንከራተቱ እኮ አልፈልግም። ትንሽ አስተያየት አድርጉልኝና በቃ ወሰዱት። 300 ብር ያዋጣሃል? 100 ብር እንደውም አዝኜልህ ነው ለሞራልህ ብዬ ነው የጨመርኩልህ እንጂ 200 ብር ነበር ያሰብኩት መቼ ሲሆን። ኧረ አያዋጣኝም ጋሽ እንዴ 300 አያዋጥ። በጣም ጥሩ እሺ በሂጅ አል በለኔ ልጅ አልተገነ ሂጂጂ ጋሽ ኑ በቃሽ ከሰላክ ፈንገራ መዋል ሆና። እንዴት እንዴት ነው የሚያረገህ? መኪና እየነዳው ድንገት ሞተር ሳታጠፋ ከመኪናው ውረድ ውረድ ይለኛል። በግሬ ሲሄድ ደግሞ ድንገት ዜብራ ላይ ቆመ የዜግነት መዝሙር ዘምር ዘምር ይለኛል። ጭር ሲል አልወድም። እብድ እንኳን በሚያርፍበት በጠራራ ፀሐይ ከቤት ወጥተህ ሩጥ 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 ይለኛል። ኤክስህ ጋር ደውል ደውል ይለኛል። ስልክ ሳይደወልልኝ ስልክህ እየጠራ ነው አንስተህ አናግር አናግር ይለኛል።
ሲንግል ስለሆንኩኝ ነው መሰለኝ ብርድ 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 ይለኛል ያንቀጠቀጠኛል ጃምቦ ለምን አትሆንም ታዲያ አሁን አንተ ምንድነ ዶክተር ነ ዶክተር መሆነ ይጣፋብኛል ዝም ብለህ ኮካ ገስተ በስፕራይት በርዘ በሙቆ አፍልተ ጣጣ ጣጣ ይለኛል እንጫቆራር እንጫቆራር ገማ የሚለው ዘፈን በተደጋጋሚ ይመጣብኛል አንዷን ቺክ ከነጓደኞቿ መሳጋብሼ ልክ ሂሳብ ሲመጣ ይለኛል ልቤ በለሩት ከዚህ ቤት ውጣ እንዳታመጣብኝ ጣጣ ቺኮቹኮ ናቸው በልጣጣ ይለኛል አኔ ባንቺ ፍቅር እንደዛ ስቸገር አንቺ ቁጭ ብለሽ ትበያለሽ በርገር ዮንሽ ሻንጣ አራስ ነገር እንደዚህ ተከሻዬ አልቆ የኮካ ጠርሙስ መስዬ ስታዩኝ ዶንት ቢ ጃጅመንታል ጃጃ አታርጉኝ ፍቅር ነው እንደዚህ ያረገኝና ደሞ አንድ ልነግራችሁ ምፈልገው ነገር አለ እንደዚህ ሆኜ የወደደችኝን ሴት ሀብታም ሰሆን አልተዋት ለምን አት ማይ ወርስት ተቀብላኛለች ገባይ እሺ ማዘር እንግዲህ እኔ አዲስ መምህሩ ነኝ እሺ አለሜ እሺ እሺ እንግዲህ እንደምናቀው የባለፈው መምህር አመጸኛ ነው እጩ እጫ ሲሉ ተማሩ በዛው እንደሄደ ቀርቷል አዎ ዛሬ የምንማማረው ደግሞ ስለ ሂሳብ ነው እሺ አለሜ አዎ አዎ እሺ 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 ቀጥታ ወደ ትምህርቱ ብንገባ ነው ይሻላል ኦኬ 2 ሲደመር 2 4 ዋው ማዘር ዋው በጣም ጎበዝ እንቀጥላለን እሺ 10 ሲደመር 10 20 20 በቃ ጨረስኩ አዎ በጣም ጥሩ እሺ 30 ሲደመር 30 ደግሞ 60 60 በጣም ጥሩ መደመር ላይ ጥሩ ነው ባይሆን መቀነስ ላይ ነው ማገኘው እሺ ወደ መቀነስ ነው ያለው መቀነስ እሺ አለሜ መቀነስ ደግሞ እሺ በጣም ጥሩ ለመሆኑ 1 ኪሎ ምስር ስንት ናት አሁን ቀደም ባለ 60 ብር ነበር እስካሁን 90 ይገባል ግን በአማካይ በአብሬጁ ስንት ይሆናል 70 አብሬጁ 70 እሺ 100 ብር አለው እንበል አለን እኮ አለን አለን በጣም ጥሩ 100 ብር ይዘው ወደ ሱቅ ይሄዱና የ70 ብር ምስር ከገዙ ስንት ብር ይቀርታል 10 እንዴ አሁን 100 ብር አለኝ ሱቅ ሄጀ የ70 ብር ምስር ገዛው ስንት ይመለስልኛል 10 ቆይ ቆይ ሱቅ ሄዱ አዎ 100 ብር ይዘዋል አዎ 100 ብሩን ሰጥተው የ70 ብር ምስር ከገዙ ስንት ይቀርታል 10 ሱቅ ያልኩ እሺ 100 ብር ሰጠው እሺ የ70 ብር ምስር ገዛው እህ ስንት ይመለስልኛል እህ 10 ብር እንዴ ሱቅ ሄዱ አዎ የ70 ብር ምስር ገዙ አዎ ስንት ብር ይመለስልዎታል 100 ብር ሰጥቻለሁ ማለት ነው አዎ 10 ብር ሱቅ ሄዱ አዎ የ70 ብር ምስር ገዙ አዎ ስንት ብር ይመለስልዎታል ረጋ ያልከናዲ 10 ብር በእንባ ኩል ረጋጋ 30 ብር ነው እንጂ የሚመለስልዎት አይ አንድ አልገባህም እኮ አለሜ እንዴት 20 ብር ዳለብኝ እዳ ምን አመጣውን እዚህ ወነቱ ነው ያመመረው ሰው እት ምን ነው እንዴ እርሶ ከማስተማር አይያብጋለ ነው ብቻ አረ መታርሽ ወይ 20 ብር ዳ ከፈልልኝና 30 ብር ነው ማለት አሃ እኔ ምን ላርጋ ታዲያ ስትሪት ፋይት ላይ ጻብ ሲገጥመ ሁሌ ወይ ያንቂ ይመጣል ወይ ደረት ልብስ ሊይዝ ይመጣል ማለት ስለዚህ ቀላልና በጣም ፕሮፌሽናል የሆነ ቴክኒክ ማንንም ሰው ሊያርፈው የማይችል ማንንም ሰው በቀላሉ ሊያድርገው የሚችል ቀላል ቴክኒክ አሳያለሁ ማለት ነው ገብቷል እዛ ጋር ዲዶኖሚ አትወል this is ዲዶኖሚ አትወል ቴክኒኩ ምንድነው ይሄ ሁለት ጣት ተጠቀማለ ሁለት ጣት በደንብ ጥፍር አድርገ ያስ በኋላ ለምሳሌ ያደርግ ልክ ሲይዝ እዚህ ስር ማይቷል እዚህ ስር የደንብ አንባውን ቀጥታ አጣነ እዚህ ስር ውስጥ ማይቷል ቼ ዋለው ቦፖ الوجه وارفاريس في السواق عزيز انا ما بسيبه انا ما بسيبه لو جبت لي
balandi ding balandi jamar kunya ruche takabalein bade azaga kuch bala waini akor rafachinde ding balandi